ሰላም ሰላም ውድ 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 ያብሽና ፈንቲ ከታታ እኛ ሳንኖር ለምን እኛ ሳንኖር ስለብሽና ፈን ማውራት አትችልም ማልቆን እሺ ቅርታ እንዴ ነህ ኮሮና ቫይረስ እንደሰማችሁት ኮሮና ቫይረስ ሀገራችን ገብቷል በጣም አስፈሪና ለመተላለፍ በጣም ፈጣን የሆነ መንገድ ያለው በሽታ ሲሆን እኛም ያለንን ፕላትፎርም በመጠቀም ምን ይችላል ሶሻል አዌርነስ ወይም ደግሞ ለማህበረሰቡ ያለንን እውቀት ለማጋራት ያለንን እውቀት ሲባል ስለበሽቶ ሶሻል ሚዲያ ላይ በጣም የተለያዩ መረጃዎች እናፈሳሉ ከሱስጥም ደግሞ ብዙ የተሳሳተ ነገር ነው ከWHO ወይ ደግሞ ከኛ ሀገር ደግሞ ከጤና ሚኒስቴር የሚመጡ መረጃዎች ውጪ ሁሉም የተሳሳተ ነገር እንደሆነ ወይም ካቢኔያ ባይን ካልመጣ የተሳሳተ ነገር አዎ የምር ግን በስልክ ዶክተሮችን አናግረን እናምን እና መረጃ በስክል ተቀበለን ይሄንን ቪዲዮ እንሰራላችሁ በሽታው ዋነኛ የሚተላለፈው መንገድ ንክኪ ወይም መጫወት ሲሆን የመጫወት ባህላችንን ብንተው ጥሩ ነው በእጅ መነካካት ብዙ ሰው ይጎዳል ጥሩ ባህል አለ ካንገት ኖር ይበቃል እንግዲህ ይሄን በሽታ ለመከላከል ሁለተኛው መንገድ የሚሆነው እጃችንን በአግባቡ በደንብ እሽት አድርጎ መታጠብ ነው በሳሙና ወይም በአልኮል ለ40 እስከ 60 ሰከንድ ባሉት እጃችንን በደንብ አድርገን እሽት ደሞ ባረቄ የታጠባችሁ እጃችሁን አፋችሁ እስከ ተቷሉ ታጥቀይ ሶስተኛው ደሞ ራሳችን ምን ከላከልበት መንገድ ባልታጠበጃችን ፊታችንን አለመንካት እስኪ በዜማ እናንጎራጉራ አለን በቆሽሽጃችን አሃ አይነካን አይናችን የየ በቆሽሽጃችን ወዎ አይነካፍንጃችን የየ እና ድንገት እንኳን ከሰው ጋር ሆነን ሳል ቢመጣ ያስነጥሰን በክንዳችን ሸፍነን አስነጥሰና አስል እንደዚህ ኮሮና ታገባ ጀለስ ሌላኛው ደግሞ ብዙዎቻችን ማስክ ምናምን እናረጋለን ማስኩ ብዙ ጊዜ የሚመከረው ህመም ለተሰማን ሰው ህመም የሚሰማቹ ወይ ደግሞ ህመሙ ያለባቸው ሰዎች ወይ ደግሞ እንዲሁም ደግሞ ህመሙ ያለባቸው ሰው መታስተም ሰዎች ጋር ሲመከር ጤነኛ ሰዎች ጋር አያስፈልግም ሳይሆን ግን የመተላለፍ አየር ላይ በሽታው አየር ላይ መቆየት ቻንሱ በጣም ትንሽ ስለሆነ ህመም ከተሰማቹ ብቻ ማስኩን አርጉት የህመም ምልክቶች ደረቅ ሳል አለ ትኩሳት እና የመተፈስ ችግር ምልክት የታየባችሁ ሰዎች ወይም ምልክቱን ሰው ላይ ካያችሁ በ8335 ወይም በ952 በመደወል አረ ካርዲሊ አረ በነፃ ነው ወይ ወዳኪን ቤት መሄድ አይጠበቅባችሁ ምክንያቱም መንገድ ላይ የሄዳችሁ ሰውን ኢንፌክት ልታደርጉ ስለሚችሉ ትራንስፖርት ወይም ደግሞ በእግርም ስንሄድ ማለት ነው ስለዚህ በነገርናችሁ ስልክ ደውላችሁ እነሱ ቤት ድረስ መጥተው ቼክ አድርጓችሁ የምር ህመም ካለባችሁ ወዳኪን ቤት ወይ ደግሞ ወደ ጤና ተቋም ስለሚወስዳችሁ እነዚህ ምልክቶች እኛ ላይ አይታዩ ማለት ግን በሽታው ሊያዘንም ማለት አይደለም ምክንያቱም በሽታው ሚዞን 14 15 ቀን ይቆያል እንትን ከማለት ምንድነው ምልክት ከማሳየት በፊት ለ14 ቀን ለ15 ቀን ምን ለሰምሽላል ጤነኛት ይመስላችኋል ግን ከ15 ቀን በኋላ ነው ኢፌክቱ እና እንደዚህ ያለ ምልክታችንን እኛ ጨርሰናል ግን እባካችሁ ይሄ በሽታ ላይክ ሳይከፋ አሁን ፕሮቴክት ማድረግ ይቻላል መቆጣጠር ምን ይችላል ነገር ነው እንደሌላ ሀገሮች አሁን እንደ ጣሊያን ምናምን አውስትራሊያ ምናምን ጭር ብሎ አንዳንድ መላው ሀገር ማለት ነው ላክዳውን ሆኖ አሉ ሁሉም ከቤቱ አይወጣም ምናምን ነገርና ለምሳሌ ቻይና ሀገር ከ81000 ህዝብ በላይ ነው የተያዘው ጣሊያን ከ31000 ሰው በላይ ምናምን የመሞት እድላችን ምንም አነስተኛ ቢሆንም በተለይ በእኛ እድሜ ያለ ሰው የመሞት እንትኑ በጣም ዝቅ ነው ይባላል ግን እኛ ከሌላ ቦታ ብናመጣ አሁን ውጪ ሁለ ምናምን ከዛ በኋላ ወደ ቤት ስንሄድ አዛውንቶችን ነው በጣም ይገላል ተባሉና ትራልቅ እድሜ ያላችሁን ቤተሰቦቻችን ልናገኝ ይችላል ወይ ደግሞ መንገድ ላይ ፊታችሁን አትቆሽታው መንገድ ላይ ሰው እናስራለን ቻፕሊስ ብቻ ራሳችንን ለደም መጠበቃል ራሳችንን ተጠብቁ ማለት ጎረቤታችን ቤተሰቦቻችን ሀገራችን ተጠብቁ ማለት በጣም በስሪስ ማየት የሚገባን በሽታ ነው በሽታው ኢታያቹ ቻይና ጣሊያን ያኔ መስል ኢኮኖሚ ወሯቸው በጣም ብዙ ህዝብ አልቆባቸዋል እኛ ጋር ደግሞ ይሄ ነገር በደንብ ይዛመት ኖሮ ባለን የኢኮኖሚ ታቆታላችሁ በጣም ብዙ ብቻ ምን ማህበራዊ ኑሮ የለመደ ሰዎች ስለሆነ ባንዴ ነው የሚጨርሰንና ያው ሁላችንም ራሳችንን እንጠብቅ በጣም ራስን ተጠብቁ በጣም ቀላል ነገር ነው በቃ እጅ መታጠብ ባይኖርባችሁና ኮጃችሁን ባታጠቡ ሆዳችሁ ታጠባችሁ የምር በሽታው በጣም ቀላል በሽታ ነው ግን ከዛ በላይ ደግሞ አደገኛም ነው መከላከል ትችላላችሁ ያን ግን ካላረገን እንሞታለን ምንም ጥርጥር የለውም እና በጣም የተሳሳተ መረጃ ሰሞኑን በጣም እየተወራ ነበር ኢንስታግራም ላይ ሁሉም ሶሻል ሚዲያዎች ላይ ማለት ነው ነሽንኩርትና ይሄ ጥቁር ሰው ነው አይዘም ይያሉ እኔ ጥቁር ነኝ አያዘኝም ግን ይዘታከኝ አይ ጥቁር ሰው ነው አይያሉ ብዙም ብዙ ተስፋ ሰጥቶኝ ነበር እንዴ ታስብ ይለ ግን
የተሳሳተ መረጃ ነው። ዋናው ራስን መጠበቅ ነው እንጂ ይሄን አይዞም ይሄን አይዞም ይባል ነገር አይደለም። ለምንም ነገር ራሳችሁን ቅናይፍቱና ከWHO የምትሰሙትን ከጤና ጥበቃ ሚኒስቴር የምትሰሙትን ወሬ ብቻ አዳምጡ። ሌላስ ምን ነግራችሁን አትመኑ። ያ ደግሞ እንደሚታወቀው እንግዲህ የቤት ነው የምትሉት ምን ነው ቤት ነው ዋይ አስፈልገና ይሄንን ቪዲዮ ቤት ሆነ መስራት ይችላል። ኔትወርክ ቢኖር ነው ባደጉት ሀገሮች ቤታችሁ ተቀመጣ ተባሉና ታክስ ምናምን አይቆረጥባችሁም። ለየ ባካውንት ባንካታችሁ ብር ገባላችሁ አብታም ስለሆነ እኛ ግን ዳሆች ነን ያው እንዲገባማ አንፈልግም። አረ ፈልጋለሁ ግን ምንድነው እይ የሚጠቅመን ነገር አሁን ጃችሁ ታጠቡ ተባለ በመረቅ ልንታጠብ አንችልም በዋንም ታጠቡና ሳሙና መጥ ዝናባን ተጠብቀምና ውሃ ልቀቁልን መብራት ኢንተርኔትም ለኛ ስራችን ኢንተርኔት ስለሆነ በተለይ ብትለቁልን በጣም ከዚህ በኋላ በኤዲቲንግ ነው እኔ ቤቴ ቀርጽና አስገባዋለሁ ዞር ሲል ካሜራው እሱ ቤት እየቀረጻ ለማንኛውም ኢትዮጵያ ሀገራችን እግዚአብሔር ይጠብቀን። አበይሳት ሀገራችን ቸደርም አይደለም ዓለምን እግዚአብሔር ይጠብቀን። እሺ አስተኩሪ መልእክቱ ያልደረሰው ሰው ካለ ባካችሁ አድርሱላችሁ ይሄንን ቪዲዮ ወይንም ደግሞ ደብሎቹ ምናምን የሚለቀው ትራንስፈር ያደርጋችሁ ክፍለ ሀገር በተለይ ያሉ ሰዎች ላይቁ ይችላሉና በስልክም በመታገኙት እንትን ኢንፎርሜሽኑ ሼር ማድረግ እንዳልሽኛ ለእናንተ ሼር ማድረግ ባካችሁ ታደርሱ እጃችሁን ታጠቡ ብቻ የታመማችሁት እግዚአብሔር ይማራችሁ ያረፋችሁትም እንግዲህ እግዚአብሔር ነፍሳችሁን ይማርልን። ያልታመማችሁ ደግሞ ራሳችሁን ጠብቁ። ያልታመም ነው አይታወቅ 15 ቀን ምንም ሞላ እና እግዚአብሔር ይጠብቀን እግዚአብሔር ይጠብቃችሁ ኢትዮጵያ ለዘላለም ተሳክ። አረ በስማ ምን እንዴ እስካሁን እና ነግሪኝ ነበር መጀመር አላ አታነብማ ደብሌ ቻታ ነው እንዴ እንትን ብትን ብለና